ባለፉት ሁለት ዓመታት በዩኒቨርሲቲ ሲሰጥ የቆየው የ12ኛ ክፍል መልቀቂያ ፈተና በ2016 የትምህርት ዘመን በበይነ መረብ የሚሰጥ መሆኑን መጠቀሱ ይታወቃል። ነገር ግን የ2016 የ12ኛ ክፍል አገር አቀፍ ፈተና በኦንላይን መውሰድ የማይችሉ ተማሪዎች በአቅራቢያቸው በሚገኙ ዩኒቨርሲቲዎች በወረቀት የሚሰጣቸው መሆኑን ሀገር አቀፍ የትምህርት ምዘናና ፈተናዎች አገልግሎት ከጣቢያችን ጋር ባደረገው ቆይታ አስታውቋል። ይህንን አስመልክተን በአዲስ አበባ በሚገኙ የመንግስትና የግል ትምህርት ቤቶች ተዘዋውረን ፈተናው በበይነ መረብ መሰጠቱ ዙሪያ የሚነሱ ድሎችና ስጋቶች ላይ ምልከታ አድርገናል። ኦንላይን በመሆኑ በአንዳንድ በኩል አሪፍ ነው፣ በአንዳንድ በኩል ደግሞ ሳይድ ኢፌክትም አለው ብዬ አስባለሁ። ድሮ ዩኒቨርሲቲ ሄዶ 4-5 ቀን እዛ አድሮ ምናምን በሚባለው ላይ ትንሽ አስጨናቂ ነው። በተለይም ደግሞ ለወላጆች የሌለን የሚጨነቁት ትንሽ የሚያሰጋን ምክንያት የመጀመሪያ መሆናችን፣ አሁን ደግሞ የእንትን የለም የሲስተም መቆራረጥ ሊኖር ይችላል። በሱ ሊያሰጋኝ ይችላል። ትምህርት ለመገባደድ 2 ወር ነው የቀረው። 2 ወር ሲቀረው ይህ አዲስ ኢንፎርሜሽን ማምጣት ማለት ይሄ በጣም ከባድ ነው። ጣቢያችን የሀገር አቀፍ ፈተና አሰጣጡ በበይነ መረብና በወረቀት በሁለት መልኩ መሰጠቱ ተፈታኞችና አጠቃላይ የፈተና አሰጣጥ ስርዓቱ ላይ ተጽዕኖ አያሳድርም ወይ ሲል ጠይቋል። በሀገሪቱ ያለው የመሰረተ ልማት አቅርቦት በቂ ያለመሆኑን ተከትሎ የቴክኖሎጂ አቅርቦት በተሟላላቸው አካባቢዎች በኦንላይን የሚሰጥ ሲሆን፣ ይህ ባልተሟላበት ስፍራ ደግሞ ላለፉት 2 ዓመታት በተሰጠበት አግባብ ይሰጣል ተብሏል። ወረቀትም ሆነ ኦንላይንም ሆነ የተፈታኙን ውጤት የሚያሻሽለው ተፈታኙ ራሱ የሚያደርገው ዝግጅትና ለተፈታኙ እኛ በትምህርት ቤት ሆነን የምንሰጠው ትምህርቱ ነው። የተደራጀ መሰረተ ልማትና ኮምፒውተሮቹ በሁሉም ክልሎች የተወሰኑ ስላሉ በሁሉም ክልሎች የሚሰጥ ይሆናል ማለት ነው። በዚህ በኦንላይን የማይወስድ ክልል የለም። ነገር ግን ከክልል ክልልም ይሁን በክልልም ውስጥ ቁጥሮቹ ግን በጣም ይለያያል። ምክንያቱ አንድና አንድ ነው። ያለን የመሰረተ ልማትና እንደዚሁም ደግሞ የኮምፒውተሮች አቅም በዚህ ዓመት ውስን ስለሆነ በዚህ ቁጥሮቹን እንዲገድብ ሆኗል። ከዚህ በኦንላይን የሚፈተኑት ተማሪዎች አሁን ባለን እቅድ ከቤታቸው ላይ እያደሩ ከዛ ወደ ፈተና ማዕከል ከቤታቸው መጥተው ተፈትነው ወደ ቤታቸው ይሄዳሉ። በወረቀት ግን የሚፈተኑ ተማሪዎች ሁላቸውም ባለፉት 2 ዓመታት እንዳደረግ ነው ሙሉ በሙሉ ወደ ዩኒቨርሲቲ ይገባሉ። ፈተናቸውን ሲጨርሱ ወደ ቤተሰባቸው ይመለሳሉ። ፈተናው በበይነ መረብ ወይንም በኦንላይን በሚሰጣቸው አካባቢዎች የኢንተርኔትና የመብራት መቆራረጥ ስጋት እንዳይሆን ምን እየተከናወነ ነው ስንል ጠይቀናል። ፈተናውን እንሰጣለን ያልንባቸው ቦታዎች ኢንተርኔት ኔትወርክ ኮኔክትድ ናቸው። በኢትዮ ቴሌኮም ቁጥጥር ስር ወይም ድጋፍ ስር ያሉ ናቸው። ከኢትዮ ቴሌኮም ጋር የጋራ መግባባትና ቀርቦ የመስራት ስራ እየሰራን ስለሆነ ይሄ ችግር ብዙ አስጊ አይሆንም። መብራት በአጋጣሚ ከአቅም በላይ በሆነ ነገር ቢቆራረጥ ሲስተሙ ተማሪዎችን ምንም ያስደነግጥ አይደለም። በአጋጣሚ ቢጠፋበትና ተመልሶ ቢመጣ ልጁ የሰራው ነገር በራሱ ሴቭድ ነው። ካቆመበት ተመልሶ ይፈተናል። በዚህ ምክንያት ሎስድ የሆነ ታይም ካለ ደግሞ እኛ ማኔጅ ስለምናደርግ ችግር የለውም። ሌላው ግን በቋሚነት ያንን ባካፕ ስለምንሰራ ቢያንስ ፈተናዋ የሚሰጥበት ከ2 ሰዓት እስከ 3 ሰዓት ያለችውን ጊዜ በጀኔሬተርና በመሰል እንትኖች ድጋፍ የማድረግ ነገሮችን እየሰራን እንገኛለን። ፈተናውን በኦንላይን ተግባራዊ ለማድረግ የግል ትምህርት ቤቶች ኮምፒውተር እንድናሟላ ተጠይቀናል። ይህም ካለው አጭር ጊዜ ለዝግጅት በቂ አይደለም የሚሉ ስጋቶች አስቀምጠዋል። አገልግሎቱ ለዚህ ስጋት በሰጠው ምላሽ ቁጥሩ እየጨመረ ለመጣው ተፈታኝ ወረቀትን መሰረት ያደረገ ፈተና መስጠት የማይችል መሆኑን አጽንኦት ሰጥቷል። ኦንላይን የሚሰጠው ፈተና ኩረጃን ለማስቀረትም የሚረዳ መሆኑን ገልጿል። በዚህ ዓመት ምንጀምረው ባለን ፋሲሊቲ ነው ተጨማሪ ፋሲሊቲ ዎችን በተለያዩ መንገዶች ከተፈታኞችና ከተፈታኝ ቤተሰቦች ጋር የሚሆን ከተለያዩ አጋሮች ጋር የሚሆን ክልሎች ያላቸውን አቅም በማየት የሚሆን የሚጨምሩትን በራሳቸው ባላቸው አሰራር የክልል መንግስታት ባላቸው አሰራር ሊሄዱ ይችላሉ። ይሄን ካላረጋችሁ ይሄን ካላመጣችሁ የሚል እንትን የለንም። አሁን በአሁኑ ደረጃ ላይ የምናውቀው የኮምፒውተር እና ሌሎች ፋሲሊቲ አቅም አለ እኛ ጋር የምናውቀው። ስለዚህ በዛ ልክ እንጀምራለን፣ መጪ ዓመት እናሰፋለን ነው። ሁል ጊዜ አንድን ነገር ስትጀምሪ ጅማሬ አካባቢ ላይ ብዙ ጉልበት፣ ብዙ ብር፣ ብዙ መውጣት መውረድ፣ የተጠበቁም ያልተጠበቁም ነገሮች፣ አዲስ ነገር ይሆነ ከዚህ በፊት ያልተጀመረን ነገር ሲጀመር ይሄ ናቹራል ነው። የትምህርት ምዘናና ፈተናዎች አገልግሎት ተፈታኞቹ ለቴክኖሎጂ አዲስ ከመሆናቸው ጋር በተገናኘም ተከታታይ ስልጠና እንዲሰጥ እየተደረገ መሆኑን ገልጿል። ቴሌግራምን መጠቀም፣ ፌስቡክን መጠቀም፣ ቲክታክን መጠቀም
ከዚህኛው ይከብዳል። ስለዚህ ይሄኛው በጣም ቀላል ነው። ዘ ኦንሊ ቲንግ ልጆች ጥንቃቄ አድርገው ማያዝና እንትን ማረግ ያለባቸው የራሳቸው ፓስወርድን የማስገባት ወይም የይለፍ ቃል አለ የዩዘር ኔም የምንለው አለ ያ ማለት አይዲ ነምበራቸው ነው። አይዲ ነምበራቸው ለክልሎች ሰጥተናል። ያንን የግል አይዲ ነምበራቸው በደንብ ማያዝ መጠበቅ ለሶስተኛ ወገን አሳልፎ አለ መስጠት ያስፈልጋል ማለት ነው። እዚህ ላይ ደግሞ አሁን የተወሰኑትን ከዛሬ ጀምሮ የምንለቃቸው እንዴት አድርገው ይሰራሉ የሚለውን አጫጭር ቪዲዮዎችና እንደዚሁም ደግሞ አጫጭር መግለጫዎችን እንገልጻለን። ስለዚህ አጭር መግለጫውን በመከተል አጫጭር ቪዲዮዎችን በማየት ታያል ማለት ነው። ዋና ዳይሬክተሩ ፈተናው ውጤታማ እንዲሆን ሁሉም የበኩሉን አስተዋጽኦ እንዲያደርግ ጥሪ አቀረበው። ተፈታኞች አስተኛ ምንጮች ከሚያጋሯቸው መረጃዎች በመቆጠብ ከትክክለኛው የተቋሙ ድረገጽ መረጃ እንዲያገኙ መልእክት አስተላልፈዋል።